ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ቤተሰቦቼ ዛሬ ደግሞ ይዤላችሁ የመጣሁት የፀጉር ውህድ በሁለት አይነት መንገድ መጠቀም እንችላለን። እንግዲህ ዛሬ ይዤላችሁ የመጣሁት ለፀጉር እድገት እንዲሁም ለፀጉር ብዛት ሌላ ደግሞ ለፎረፎር በጣም ቆንጆ ነው። እንግዲህ ቤተሰቦች እዚህ ጋር እንደምታዩት የሮዝመሪ የጥብስ ቅጠል አለኝ። የጥብስ ቅጠሉ ንጹህ ካልሆነ ማጠብ ያስፈልገናል። ይሄ ግን ንጹህ ነው እና እንግዲህ ሮዝመሪውን እንደምታዩት ቅጠል ቅጠሏን ብቻ ነው እየቀነጠስኩ ያለሁት፣ ምክንያቱም ልንፈጨው ስለሆነ መፍጫችን እንዳያበላሽብን ግዴታ ቅጠል ቅጠሉን ብቻ ነው መቀንጠስ ያለብን። እንጨቱን ማስገባት የለብንም። መፍጫችን እንዳያበላሽብን እንደዚህ እያደረግን መቁረጥ አለብን። እንደምታዩት እንግዲህ የጥብስ ቅጠሌን በዚህ አይነት እየቆረጥኩት ነው። እናንተ እንደፈለጋችሁ በዛ አድርጋችሁ መስራት ትችላላችሁ። እንግዲህ እዚህ ጋር እንደምታዩት ሽንኩርት አለኝ። ሽንኩርት ቀይ ሽንኩርት ያላችሁ፣ የሀገራችን ሽንኩርት ያላችሁ ቀይ ሽንኩርት አድርጉት። ይሄም ግን በጣም ነው የሚያቃጥለው፣ ቆንጆ ነው። ሌላ አለ ነጭ ሽንኩርት የማያቃጥልም አለ። ይሄ ግን ነጭ ሆኖ ያቃጥላል እና የሀገራችን ሽንኩርት ካለ በሀገራችን ሽንኩርት ብታረጉትም መልካም ነው። እንግዲህ እንደዚህ አድርጌ እንደምታዩት ከጥብስ ቅጠሉ ጋር ጨምሬዋለሁ። እዚህ ጋር ደግሞ እሬት አለኝ። እኔ እሬት ሁሌም ምርጫዬ ነው። እሬት በጣም ነው የምወደው፣ ለፀጉርም በጣም ቆንጆ ነው። እሬቱን እንግዲህ በዚህ መልኩ ቆራርጬ ከሽንኩርቱና ከጥብስ ቅጠሉ ጋር እጨምረዋለሁ ማለት ነው። እንግዲህ ቤተሰቦች እንደዚህ አድርጌ ከቆራረጥኩት በኋላ መፍጫ አዘጋጃለሁ። እንግዲህ እንደምታዩት እኔ ሁሌ የምጠቀምበት መፍጫ ነው። መፍጫ ውስጥ እንደዚህ ጨምራለሁ። እንደዚህ መፍጫ ውስጥ ከጨመርኩት በኋላ ትንሽዬ ውሃ፣ በጣም ያልበዛ ትንሽዬ ውሃ እጨምርበታለሁ ላዩ ላይ በጣም ትንሽ ነው። ምክንያቱም የሬቱ ቅጠል ሬቱ ውሃ ስለሚያመጣ ትንሽ ነው የጨመርኩበት። ሽንኩርትም እንደዛው። እንግዲህ እንደዚህ አድርጌ ፈጭቸዋለሁ። በጣም ድቅቅ አድርጌ ነው የፈጨሁት። አሁን እናንተ ባላችሁ ነገር በምታጠሉበት፣ እኔ በሻሸ ነው እንደዚህ አድርጌ ማጠለው። እንግዲህ እንደዚህ አድርጌ አጠለዋለሁ። እንግዲህ እንደዚህ አድርጌ ካጠለልኩት በኋላ እዚህ ጋር ምን እናደርጋለን መሰላችሁ? ይሄንን ለሁለት ከፍለዋለሁ። ይሄንን ውህድ እንግዲህ ይሄ እንደምታዩት ውህዱን እዚህ ጋር ትንሽ ጨምራለሁ። ሻምፖ እዚህ ያለኝ፣ እናንተ የምትጠቀሙትን ሻምፖ የምትፈልጉትን ሻምፖ መጠቀም ትችላላችሁ። እኔ ይህ ሻምፖ በነገራችን ላይ አልወደውም። አሰሬ ገዝታ አምጥታ ስትሰጠኝ እንግዲህ ቀይሪልኝ ማለት ይከብዳል እና ዝም ብዬ ከሚደፋ ጠቀመው ብዬ ነው እንጂ ሻምፖ ያደርቃል፣ ፀጉር ያደርቃል። እናንተ ባላችሁ ሻምፖ መጠቀም ትችላላችሁ። እንግዲህ ሻምፖውን እንደምታዩት እዚህ ቀይ ውስጥ ጨምሬያለሁ። ከዛ እዚህ ላይ ወደ ሻምፖ ትንሽ እጨምራለሁ።
እንግዲህ እንደምታዩት ወደ ሻምፖ ይጨምር ያለው ይሄንን ምን እናደርጋለን መሰላችሁ? እናቀላቅለዋለን። እናንተ በዛ አድርጋችሁ መስራት ትችላላችሁ። ካልፈለጋችሁ ደግሞ እንደዚህ ለሁለት ቀን ለአንድ ቀን መስራት ትችላላችሁ። እንግዲህ ይሄንን እንደዚህ አድርጌ አቀላቅለዋለሁ። ትንሽ ሻምፖ ልጨምርበት። አሁን ይሄ ሻምፖ በጣም አሪፍ ነው። ሻምፖዋችሁን ቀይራችሁ ይሄን እኔ ያሳየኋችሁን ሻምፖ ሳይሆን እናንተ የምትጠቀሙትን ሻምፖ አድርጋችሁ እንደዚህ አድርጋችሁ ብትጠቀሙት ሻምፖ ስትታጠቡ ጸጉራችሁ በጣም ነው የሚያድገው። እኔ ብዙ ጊዜ እንደዚህ ነው የምጠቀመው። አሁን ይሄንን ጸጉራችሁን መጀመሪያ የተቀባችሁትን ውህድ በውሃ ትታጠቡና በውሃ ብቻ ትታጠቡና ከዛ በኋላ መጨረሻ ላይ በዚህ ሻምፖ ብትታጠቡት፣ አንደኛ ስንታጠብ ጸጉራችን እናሸዋለን አይደለ? በዛውም ማሳጅ እናደርገዋለን። ይሄ በጣም አሪፍ ነው። ሻምፖን ብቻውን ከምትጠቀሙት እንደዚህ እያደረጋችሁ ብትጠቀሙ ለጸጉራችን ለውጥ ይኖረዋል። በጣም አሪፍ ነው። በጣም እስኪ ሞክሩትና እንግዲህ ለውጡን ታያላችሁ። ይህን ይመስላል። አሁን እኔ ውህድ ይህን የተረፈውን ደግሞ ግማሹን ውህድ ጸጉሬን እቀባዋለሁ ማለት ነው። እንግዲህ እዚህ ጋር ሃይላንድ ትንሽዬ ሃይላንድ ነው ያለችኝ። ለመቀባት እንዲመቸኝ ክዳኑን እቀደውና ትንሽ ክዳኑን እበሳና ከዛ ለመቀባት አያስቸግረኝም ማለት ነው። እንግዲህ እንደምታዩት እንደዚህ አድርጋለሁ። እዚህ ጋር እየጠቆረው የሽንኩርቱና የሮዝመሪው ውሃ ውህዳችንን ያጠቁረዋል እና ምንም ችግር የለውም። እንግዲህ ጸጉሬን እዚህ ጋር ፈትቸዋለሁ፣ አበጥሬዋለሁ። አሁን ውህዴን ልቀባ ነው ማለት ነው። እኔ እንግዲህ ውህድም ስቀባም ስታጠብም ተጎንብሸ ነው። እንግዲህ ቤተሰቦች ጸጉሬ እንደዚህ አድጓል። ይሄንን ውህድ ግን ብትጠቀሙት መልካም ነው። በተለይ ጸጉራችሁን የምትታጠቡበት ሻምፖ ይህን ውህድ ብትጨምሩ በጣም አሪፍ ነው። ለጸጉሬ ያሳድጋል። እንዲሁም ፎረፎር ለፎረፎር አሪፍ ነው፣ ምክንያቱም ሽንኩርት አለው። ሽንኩርት ደግሞ ለፎረፎር በጣም ቆንጆ ነው። ሽንኩርት ለእድገት አሪፍ ነው። ሮዝመሪም እንግዲህ እንደምታውቁት ለጸጉር አንደኛ ነው። ሬትም ጸጉር ለማለስለስ፣ ለቆዳ ጥራት፣ ለጸጉር እድገት አሪፍ ነው። ግን ቤተሰቦች አንዴ ብቻ ተጠቅመን አይደለም ለውጥ የምናየው፣ ሳንሰለች በተከታታይ መጠቀም አለብን። በተከታታይ መጠቀም አለብን ስላችሁ ቢያንስ ጸጉራችሁን ልትታጠቡ ስትሉ እንኳን የሆነ ውህድ አዘጋጅታችሁ ጸጉራችሁን ተቀብታችሁ ብትታጠቡት መልካም ነው፣ ደረቁን ዝም ብሎ ከመታጠብ። እና እንግዲህ እንደዚህ አድርጌ እየተቀባሁት ነው እንደምታዩት። እንትኑ ስላለ ሬቱ ስላለ ጸጉሬ እንደዚህ ልስልስ ያደርገዋል። እንደዚህ ሽት ሽት አድርጉ። ሴቶች ጸጉራችሁን አሳድጉ። ጸጉር ለሴት ልጅ ውበቷ ነው ይባላልና። አያችሁት? ሙትት ነው ያደረገው እንትኑ ሬቱ። ሬት ለጸጉር ለማለስለስ አንደኛ ነው። ጸጉራችሁ ብዙ ለሆነባችሁ፣ ጸጉራችሁ ለማይበጠራችሁ ሰዎች ሬትን ተጠቀሙ።
እንግዲህ ቤተሰቦች እንደዚህ አድርጌ እየተቀባው ነው። ውህዱ ጥቁር ብሏል፣ ምክንያቱም የእንትኑ የሮዝመሪው የጥብስ ቅጠሉ ውሃና የሽንኩርቱ ውሃ አንድ ላይ ሲሆን እንደዚህ ይጠቁራል። እና ግን ችግር የለውም። እንግዲህ ቤተሰቦች እንደዚህ አድርጌ ተቀብቼዋለሁ። አቤት ተንጠባጠበ። እንደዚህ በሃይላንድ ካልሆነ በጣም ነው የሚደፋው። በእጅ እንደዚህ ቁንጥር አድርጎ ለመቀባት ይከብዳል፣ ይንጠባጠባል በጣም እና እንደዚህ በሃይላንድ አድርገን ወይም እናንተ የምትቀቡበት እቃ ካላችሁ በእሱ መጠቀም ትችላላችሁ። እንግዲህ ቤተሰቦች እንደዚህ አድርጌ ተቀብቼዋለሁ። ጨርሶ አርኬ ነው የተቀባሁት። እንግዲህ ዛሬ የሰራ ነው ሁለት አይነት ነው ማለት ነው። ማለት ግማሹን በሻምፖ ግማሹን ደግሞ እንደዚህ ለፀጉር ትሪትመንት ማድረግ ይቻላል። የሻምፖውን ግን ተጠቀሙት፣ እንደዛ አድርጋችሁ ሞክሩት። ሻምፖ ውስጥ የሆነ እንደዚህ ሲጨምሩበት ስትታጠቡ ማሳጅ ስለምታደርጉት የውህዱ ወደ ቆዳችሁ ቤተሰቦች፣ እንግዲህ እንደዚህ አድርጌ ተቀብቼዋለሁ። እንደምታዩት አሁን ፀጉሬን እንደዚህ ከተቀባሁት በኋላ በእጅ ሽትሽት አድርገዋለሁ። እንግዲህ ቤተሰቦች እንደዚህ አድርጌ ጥቅልል አድርጌ እስር አድርገው እና ፔስታል አደርግበታለሁ። በፔስታሌም እንደዚህ አድርጌ እስር አደርጋለሁ። ከዛ በኋላ እኔ እንደዚህ የማደርገው ለምንድን ነው? እንደዚህ ቅድድ የማደርገው አንዳንዴ ውጥር አድርገን ወይም ንፋስ ሲያጣ ፀጉራችን ራሳችንም ያመናል፣ የደም ስራችንም ችግር ይፈጥራል እና ለዛ ነው እንደዚህ የበሰውት። ቤተሰቦች አሁን ከሁለት ሰዓት በኋላ እንግዲህ ሻምፖዬን ደግሞ ልጠቀም ነው። ቅድም ያሳየኋችሁን መጀመሪያ ውህዱን በውሃ አጽድቻለሁ። ከዛ በኋላ ያዘጋጀሁትን ሻምፖ እንደዚህ አድርጌ ቀባና እታጠበዋለሁ ማለት ነው። እንደዚህ አድርጋችሁ እሽት እሽት አድርጉት፣ ፀጉራችሁን ማሳጅ አድርጉት። ከዛ በኋላ እንታጠበዋለን ማለት ነው። ቤተሰቦች እንግዲህ የዛሬው ቪዲዮዋችን ይህን ይመስላል። ቪዲዮውን ከወደዳችሁት ላይክ፣ ሸር፣ ሰብስክራይብ ማድረጋችሁን አትርሱ። እንግዲህ እንደዚህ አድርጌ በውሃዬ እታጠባለሁ፣ እለቃለቃለሁ ማለት ነው። መጀመሪያ ውህዱን ግን በውሃ ብቻ ነው ማጸዳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።